ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምናላችሁ ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን በዛሬ ፕሮግራሜ ለሴት እህቶቼ እጅግ በጣም አስተማሪ ሆነ መረጃ ንዥላችሁ የቀረብኩት ወንዶች ከሴት ልጅ እጅግ በጣም አብልጠው የሚፈልጉት ሰባት መሰረታዊ ነገሮች አሉ ዛሬ እነዛን ነገሮች እነግራችኋለሁ ይሄ ማለት ምንድን ነው አንድ ወንድ እንግዲህ አንድን ሴት ለትዳር ሲመኛት ወይንም ደግሞ እቺ ሴት የትዳር አጋሬ መሆን አለባት እሷን ማግባት አለብኝ ቀሪ ህይወቴን ቀሪ ዘመኔን ከእሷ ጋር መኖር ማሳለፍ አለብኝ ብሎ እንዲወስን የሚያደርገው ያቺ ሴት ላይ የሚያያቸው እነዚህ ሰባት ነገሮች ናቸው ስለዚህ ሴቶች አንድ ወንድ አንችን ለቁም ነገር እንዲፈልግሽ ለትዳር ለአላማው እንዲፈልግሽ ለጊዜያዊ ስሜቱ ብቻ ሳይሆን ከጊዜያዊ ስሜቱ ባለፈ አንችን እንደ ትልቅ አላማው እንዲያይሽ እነዚህ ሰባት ኳሊቲዎች ሊኖሩሽ ይገባል ማለት ነው ስለዚህ ሴቶች ወንድ ልጅ ከሴት ልጅ በይብለጥ የሚፈልጋቸው እነዚህ ሰባት ነገሮች ምንድናቸው ናቸው የሚሉትን እነግራችኋለሁ እነዚህን ነገሮች ማወቅና በህይወታችሁ ላይ መተግበር ይኖርባችኋል ማለት ነው እነዚህን በዝርዝር እናያለን አብራችሁ ይንቆዩ ለቻናሌ አዲስ የሆናችሁ ዶክተር ዮናስ ነኝ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ፈልጋለው እንዲሁም ደግሞ ይሄ መረጃ ላይ እና ሼር አርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ በመጀመሪያ ደረጃ ወንዶች ከሴት ልጅ በይብለጥ የሚፈልጉት ምንድን ነው የሚለውን ስናይ አንደኛው ምንድን ነው ሴት ልጅ የተስተካከለ ስብእና እንዲኖራት ይፈልጋሉ ይሄ እንግዲህ አብዛኛውን ወንዶች የሚፈልጓቸው ነገሮች ናቸው ምን ማለት ነው አሁን የተስተካከለ ስብእና ያላት ሴት ማለት ምንድን ነው የሚለውን ስንመለከት ተለዋዋጭ የሆነ ባህሪ የሌላት ለምሳሌ በደስታውም ጊዜ በሐዘኑም ጊዜ አብራው የምትሆን ሁሌም ተመሳሳይ አቋም ያላት ለምሳሌ ሲያገኝ በጣም የምትወደው ሲቸግረው ደግሞ የምትለወጥበት አይነት ሴት ወንዶች አይፈልጉም ምን ጊዜም አገኘም አጣም ተደሰተም ከፋውም ሀዘን ላይ ሆነ ደስታ ላይ ሆነ በየትኛውም ነገር ውስጥ አብራው የምትሆን ምን ጊዜም የተስተካከለ የራሷ የሆነ አቋም ያላት ሴት ወንዶች ከምንም በላይ ይፈልጋሉ በነገራችን ላይ ተስተካከለ አቋም በምንለውስ ደግሞ ሌላ ማየት ያለብን ነገሮች አሉ ለምሳሌ ተስፋ የማትቆርጥ ሴት አላማ ያላት ለህይወት ያላት ምልከታ በጣም እየተስተካከለ በነገሮች ላይ በጣም አስተዋይ ትግስተኛ የሆነች ሴት በጣም ይወዳሉ በነገራችን ላይ እዚህ ጋር የሚባል አንድ አባባል አለ እንግዲህ ወንድ ልጅ መልክሽን አይቶ የላይ ውበትሽን አይቶ ለጊዜያዊ ስሜቱ ሊፈልግሽ ይችላል ነገር ግን ለትዳርና ለቁም ነገር አንድ ወንድ ሲፈልግሽ ከላያዊ ውበትሽ ባለፈ እላይሽ ሰውነትሽ ከማማሩ ባለፈ ደግሞ ወደ ውስጥ ሲገባ እነዚህን አመለካከቶች ማግኘት ይፈልጋል ስለዚህ ሴቶች የላይ ውበታችሁ ላይ ብቻ ማተኮር ሳይሆን እነዚህ ነገሮችንም ማካተት አለባቸ ወንዶች ይሄንን እጅግ በጣም እንደሚፈልጉ ልታውቁ ይገባል በሁለተኛ ደረጃ ደግሞ ምነግራችሁ ምንድን ነው የተስተካከለ ወሲባዊ አመለካከት ያላት ሴት ወንዶች ምን ጊዜም ይፈልጋሉ ምን ማለት ነው አሁን የተስተካከለ ወሲባዊ አመለካከት ያላት ማለት ስለ ወሲባዊ ንግግር ጤናማ በሆነ መንገድ እንድታወሩ ወንድ ልጅ ይፈልጋል አሁን አንዳንድ ሴቶች ከነጭራሹ ስለ ወሲብ ግንኙነት ማውራት አትፈልጉም ስለ ወሲብ ሲወራ በጣም አፍሩ የምትሸማቀቁ አላችሁ ይሄ ወንዶች አይፈልጉም ምክንያቱም በተለይ ደግሞ ለትዳር የሚፈልግሽ ወንድ አንችን ካገባሽ በኋላ ምን አይነት የወሲብ ህይወት ከአንች ጋር እንደሚኖረው ማወቅ ይፈልጋል አመለካከትሽን በግልጽነት መናገር አለብሽ እኔ እንደዚህ አይነት ወሲብ ይመቸኛል የወሲብ ህይወቴ እንደዚህ እንዲሆን ፈልጋለሁ ለምን ከአንቺ ጋር ተጋብቶ ነገ በወሲባዊ ህይወቱ ደስተኛ ካልሆነ ሌላ ችግር ይፈጠራል ከተጋባችሁ በኋላ ስለዚህ ከመግባቱ በፊት ይሄንን አጥርቶ ማያወቅ ይፈልጋል ምን አይነት አመለካከታለሽ ወሲብ ላይ ወሲብን የምትረጅበት መንገድ እንዴት ነው ምን አይነት ወሲብ ትወጃለሽ በአጠቃላይ ከወሲባዊ ግንኙነት ጋር በተያያዘ ሴቶች በግልጽነት ማውራት መቻል አለባቸው ይሄ ማለት ከሁሉም ወንድ ጋር ሳይሆን ከምታገቢው በቁም ነገር ከተሳሰባችሁት እና ፍቅረኛሽ ሆኖ ነገን የምታልሙ ከሆነ እዚህ ጋር ነገሮችን በግልጽነት አውርታችሁ እሷኮ እንደዚህ ናት ብሎ ስለ አንቺ የሚስለው የሚያውቀው ግልጽ የሆነ ምስል ሊኖረው ይገባል ስለዚህ ወሲባዊ አመለካከትሽን በደንብ ወንድ ልጅ ማወቅ ይፈልጋል ማለት ነው ሶስተኛው ነገር ደግሞ ምንድን ነው የእሱን ፍላጎት የምትጋራለት ሴት ይፈልጋል ከምንም በላይ እዚህ ጋር ምንድን ነው ሴቶች ማወቅ ያለባችሁ ጤናማ የሆነ ነገር እሱንም የማይጎዳ አንችንም የማይጎዳ ነገር ግን እሱ ሲያደርገው ደስ የሚለው ነገር ከሆነ ሴቶች መቃወም መቻል የለባችሁም እንደውም መደገፍ አለባችሁ ምክንያቱም የእሱ ፍላጎት የእሱ ደስታ እዛ ነገር ላይ ከሆነ ያለው እሱን የማይጎዳ ው ከሆነ አንቺንም የማይጎዳ ከሆነ በማካከላችሁ ምንም አይነት ጉዳት የማያመጣ ጤናማ ነገር ከሆነ መከልከል የለባችሁም እዚህ ጋር ብዙ ጊዜ እንደ ምሳሌ የሚነሳው ለምሳሌ ኳስ መመልከት ነው አሁን አንዳንድ ሴቶች ፍቅረኛቸውም ይሁን አጋራቸው ኳስ እንዲመለከት አይፈልጉም በጊዜ ቤት ግባ ኳስ አትመልከት ከኔ ጋር እንደዚህ የወንድ ልጅን ፍላጎት መከልከል የለብሽም አሁን ኳስ መመልከት አንችንም የሚጎዳሽ ካልሆነ እሱም ላይ ምንም የሚያመጣው የጤና ጉዳት ከሌለበት ኳስ መመልከት ምንም ጉዳት አያመጣም ስለዚህ እንደዚህ አይነት ፍላጎቶች ወንዱ የሚፈልጋቸው ጤናማ የሆኑ ነገሮችን ሴቶች መከልከል የለብሽም እንደዚህ ገና ሳያገባሽ እንደዚህ አይነት ባህር የምታሳይው ከሆነ እቺ ሴትማ ነገ ባገባት ምንም ፍላጎቴን አታሟላልኝም የኔን ደስታ ተከለክለኛለች የሚል ስሜት ውስጡ ስለሚኖር ገና ካሁኑ አንቺን እንዳያገባም ለቁም ነገርም እንዳያስበሽ ያደርጋል ስለዚህ ጤናማ ነገሮችን ሴቶች ላለመከልከል መሞከር ይኖርባቸዋል ማለት ነው ሌላ አራተኛ ምንግራችሁ ምንድን ነው ወንድ ልጅ ምንጊዜም በራሷ የምትተማመን ሴት ይፈልጋል በዚያውን በራስ መተማመኑ ስንመለከት ምን ምን ነገሮችን እናያለን ያመነችበትን ነገር ያለማንም ተጽዕኖ በራሷ የምታደርግ ሴት ምንጊዜም ወንዶች ይፈልጋሉ ለምሳሌ የቤተሰብ ጫና የጓ ጓደኛ ግፊት አንዳንድ ጊዜ ሴቶች እናንተ ውስጣችሁ ሳያምንበት ሳይፈልግ ነገር ግን በቤተሰብ ግፊት ብቻ የምታደርጉት ነገር ወይ የሆነ በጓደኛ ግፊት የምታደርጉት ነገር እንደዚህ አይነት ነገር መኖር የለበትም መጀመሪያ የራሳችሁ እምነት ሊኖር ይገባል እናንተ ያመናችሁበት ነገር ደግሞ ከሆነ ቤተሰብም ይሁን ጓደኛም የትኛውም ነገር ቢጋፋችሁ አይሆንም ኖ ማለት መቻል አለባችሁ አይ ይሄ ነገር እንደዚህ ነው እኔ ማምነው እንደዚህ ነው የኔ ፍላጎት እንደዚህ ነው ብላችሁ ነገሮችን በ ግልጽነት ተናግራችሁ በራሳችሁ የመወሰን መብት ሊኖራችሁ ይገባል ይሄ ከትዳር አንጻር ወንድ ልጅ ሲያየው ነገ ትዳር ውስጥም እኮ ብንገባ ይሄ ነገር ችግር ይፈጥራል ምክንያቱም በራሷ አትተማመንም ሰው ባላት ብቻ ነው የምትሄደው ስለዚህ ትዳራችን ውስጥም ይሄ ነገር በራሷ አቋም የሌላት ከሆነ ችግር ያመጣል ብሎ ወንድ ልጅ ያስባል ስለዚህ ሴቶች ነገሮች ላይ በተለይ ደግሞ በራስ የመወሰን መብት ሊኖራችሁ ይገባል ይሄ የጓደኛ ጫና የቤተሰብ ግፊት ብቻ ሊመራችሁ አይ የሚገባ የምታምኑበት ነገር ከሆነ አይ ይሄ እንዲ መሆን የለበትም ይሄ እንዲ ነው መሆን ያለበት ብላችሁ አቋም ልትይዙ ይገባል ማለት ነው ይህንን እጅግ በጣም ማስመር ፈልጋለሁ በአምስተኛ ደረጃ ደግሞ የምነግራችሁ ወንድ ልጅ ከምንም በላይ ደግሞ የምታከብረው ሴት ይፈልጋል እንግዲህ በዚህ በማክበር ውስጥ ስንመለከት ወንዱን አካላዊ ነገሩንም ስነልቦናዊ ነገሩንም አምነሽ ልትቀበይ ይገባል ባለው ማንነት ልትወጅው ልታከብሪው ይገባል ከሌላ ወንድ ጋር ልታነጻጽሪው አይገባም አሁን እዚህ እሱ ጋር እሱ እዚህ ጋር ተቀምጦ ያህ ወንድ ሰውነቱ እንደዚህ ነው አየኸው ይሄ እንደዚህ ነው አመለካከቱ እንደዚህ ነው እያልሽ ያንቺን ፍቅረኛ ወይም ያንቺን የወደፊት የትዳር አጋር አመለካከቱን ዝቅ እያደረግሽ አካላዊ ውበቱን ዝቅ እያደረግሽ ሌላ ሰው ምሳሌ እየሰጠሽ ሌላ ሰው እንደሚያምር እሱ ደካማ እንደሆነ አይነት ባህሪ ማሳየት የለብሽም ፍቅረኛሽ ከሆነ የወደፊት የትዳር አጋርሽ ከሆነ አምነሽ መቀበል አለብሽ አካላዊ ማንነቱንም ስለ ልቦናዊ አስተሳሰቡ የእውቀት ደረጃው የትኛውንም ነገር አምነሽ ወደሽ ፈቅደሽ መቀበል መቻል አለብሽ እንጂ ገና ከፍቅር ህይወት ላይ የእሱን አካላዊ ውበት የምታጣጢ አመለካከቱን አስተሳሰቡን የምታጣጢ ከሆነ ያሀ ወንድ አንችን ለትዳር ለቁም ነገር እንዳያስብሽ ያደርጋል ስለዚህ ሴቶች ይህንን ነገር በደንብ ማወቅ አለባችሁ ሌላው ደግሞ ከምንም በላይ የተረጋጋች ሴትን ወንድ ልጅ ይፈልጋል ይሄ ልታውቁ ይገባል ይሄ ምን ማለት ነው አሁን የተረጋጋች ሴት ማለት በቤተሰቧ በጓደኞቿ ጫና የማትመራ በራሷ የምትተማመን ቅድም ያልኳችሁ ነገሮችን በጣም በማስተዋል ነገሮች ላይ ሁሉ ጥድፍ ጥድፍ እያለች የሄደች አደጋ ውስጥ የምትገባ ነገሮችን ሳታስብ የምታወራ እንደዚህ አይነት ሴት አይወዱም ነገሮች ላይ ሴቶች በጣም ረጋ ብላችሁ አስተውላችሁ ነገሮችን ስትወስኑ ስትናገሩ ተረጋግታችሁ አለባበሳችሁ ሁኔታችሁ ሁሉ ነገራችሁ በጣም የተረጋጋ ሊሆን ያስፈልጋል በተለይ ወንድ ልጅ ለትዳር አንድን ሴት ሲመለከት ይሄ ነገር በጣም መሰረታዊ ነገር ነው አለባበሷ እንዴት ነው አካሄዷ እንዴት ነው አነጋገሯ እንዴት ነው ነገሮች ላይ ችኩልናት ወይንስ ደግሞ በጣም ተረጋግታ በግንዛቤ አስተውላነው ነገሮችን የምትወስነው ብለው ይመለከታሉ ስለዚህ ሴቶች በጣም እየተረጋጋችሁ ልትሆኑ ይገባል በመጨረሻ ደግሞ ነግራችሁ ነጻነቱን መጋፋት የለባችሁም ይሄም ሴቶች ላይ የሚታይ ባህሪ ነው የወንድ ልጅን ነጻነት መጋፋት የለብሽም ለምሳሌ ከጓደኞቹ ጋር ጊዜ ማሳለፍ ይፈልጋል ከቤተሰቡ ጋር ጊዜ ማሳለፍ ይፈልጋል አንዳንድ ሴቶች ከእናንተ ጋር ብቻ እንዲሆን የምትፈልጓላችሁ ለምሳሌ ከጓደኞቹ ጋር ሲቀጣጠር እዛ አትሄድ ጓደኞችህን አታገኝ ቤተሰቦች ጋር አትሄድ በቃ ሁሌ ከስራ ውጭ ያለውን ጊዜ ሁሉ ከአንቺ ጋር ብቻ እንዲያሳልፍ የምታደርጉ ሴቶች ይሄ ትልቅ ስህተት እንደሆነ ማወቅ አለባችሁ ወንድ ልጅ እንግዲህ ከጓደኞቹ ጋር ጊዜ ማሳለፍ ይፈልጋል ከቤተሰቡ ጋር ጊዜ ማሳለፍ ይፈልጋል አንቺም ቦታ እንዳለሽ ሆኖ ነገር ግን ግዴታ ሁሉ ጊዜው ያንቺ አይደለም የጓደኛም ጊዜ አለ የቤተሰብ ጊዜ አለ ከአንቺ ጋር የሚያሳልፈው ጊዜ አለ ስለዚህ እነዚህን ጓደኞች አታገኝ ከነሱ ጋር አትሁን ከቤተሰብ ጋር አትሄድ ብዙ እያላችሁ እንደዚህ ነገሮችን የምትከለክሉ የምትገድቡ ይሄ ትልቅ ነገር እንደሆነና ትልቅ ስህተት እንደሆነ ማወቅ አለባችሁ በአጠቃላይ ግን ወንድ ልጅ ምንጊዜም ለቁም ነገር ለትዳር የሚፈልጋትን ሴት በነዚህ በሰባት ነገሮች እንደሚመዝን ሴቶች ማወቅ መቻን አለባችሁ ላችሁም ሴቶች ቆም ብላችሁ እኔ ጋር የትኛው ስተት አለ የትኛው ጠንካራ ጎን አለ ብላችሁ አይታችሁ እነዚህን ስተቶች እስከ ዛሬ ስትሰሩ ከነበረ ይሄ ነገር ወንድ ልጅን ከእናንተ እንደሚያረቅ ማወቅና መቅረፍ ይኖርባቸዋል ማለት ነው ዶክተር ዮናስ ነበርኩ ይህን ሀሳብ ላይክና ና ሼር በማድረግ ለሌሎች ማጋሯቸው ለቤት አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ የዛሬን በዚው አበቃው በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን እስከዛው በያላችሁበት መልካም ጊዜ say